በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ካህናት፣ እግዚአብሔር ቤተሰቦች፣ ምእመናን እንደምን ዋላችሁ? እንደምን አደራችሁ? እንደምን ከረማችሁ? እንኳን አደረሳችሁ፣ እንኳን አደረሳችሁ። ነገሮቹን ሁሉ ያከናወነ ያሳመረ፣ ትናንትም የጠበቀን ዛሬም እየጠበቀን ያለ ነገም እንደሚጠብቀን እምናምነው የሀገራችን የሕዝባችን የዓለማችን መጋቢና ፈጣሪ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። አሜን። ክብርና ምስጋና ይግባው። አሜን። ክብርና ምስጋና ይግባው። አሜን። እንግዲህ የዳዊትን እንግሊዝኛ ተሰባብሮ ነው የሰማሁት። ምክንያቱም እዚህ ሀገር እንግሊዝኛ እና የእኛ ሀገር እንግሊዝኛ ይለያያል። ላካችሁ ላይ ይቀልጣል። እንደ አስክሬን ነው እንደሚሰራ ነው። አካችሁ ላይ እንደሚያቀርበው ጋር ነው የሚያቀው። እንግዲህ ከምትበሉት ምግብ ሊሆን ይችላል። የእኛ ሀገር እንግሊዝኛ ከቆሎ ጋር ያታ ስለሆነ ከርደድ ያለ ነው። ለቅሜ በግድ ነው አጠባበቅ ሰብቼ ስሰማው ጥሩ ነገር ሰብቻለሁ። እግዚአብሔር ይስጥልን። ተናጋሪዎች ወጣቶች ከስር እየመጡ ነው ማለት ነው። ይህም ተስፋችን ነው። የደከምንባቸውም ቅድም ዳዊት እንዳለው እነዚህ በጣም ለጆሮ የሚጣፍጡ ቃላት እነ ሰላም፣ እነ አንድነት፣ እነ ፍቅር፣ እነዚህ እንትኖች አሁን ወደፊት እየመጡ ወደ አደባባይ እየወጡ በየስነ ጽሁፍ ምሽቱ፣ በየሬዲዮ፣ በየቴሌቪዥን ላለፉት 5 እና 6 ዓመታት በእውነት የአቅማችንን ዋጋ ከፍለናል። ማድረግ የሚገባንን ሁሉ አድርገናል። አይጸጽተም። እውነቱን ለመናገር እኔ አይጸጽተኝም። ስለ ኤርትራና የኢትዮጵያ ጉዳይ፣ ስለ አንድነታችን እስከ ወዲያኛው ተናግሬያለሁ። አንዳንድ ጊዜ እንደውም የዛሬ 5-6 ዓመት ማን ሊሰማህ ነው ያሉኝ ሰዎች ሁሉ ነበሩ። ነገር ግን የሚሰማ እንደነበረ ከሰማ እንጠብቅ ነበር። ያን ደግሞ እየጠበቅን ያለው ከእግዚአብሔር ነበር። ያ ጥላቻ ይወገድ፣ ፍቅር ይምጣ፣ ይቅርታ ይምጣ፣ ቁርሾ አይጠቅመንም። ያለፈውን ጠባሳ እየነካኩ ትኩስ ቁስል ማድረግም ሆነ ጠባሳው እንዳልተፈጠረ መቁጠር ሁለቱም አደጋዎች ናቸው። ባለፉት ዘመናት ጠባሳ እንዳልተፈጠረ በሚተጉ ወገኖችና ጠባሳውን ትኩስ ቁስል ለማድረግ በሚጥሩ ወገኖች መካከል ሕዝባችን ታምሷል፣ ተቆልቷል፣ ተንገብግቧል። ከሰሜን እስከ ምዕራብ፣ ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ ድረስ ማለት ነው። ስለዚህ ለዚህ ሁሉ ኃላፊነት የመውሰድ ግዴታ አለብን። ወገኖቻችን በተለይ አባቶቻችን ይሄንን እያንገሸገሻቸው ንስሐ ሊገቡበት በእውነት የኢትዮጵያ ቤተክርስቲያን ከዚህ በታች ውርደት ሊገጥማት አይችልም። ጫፍ የሚባል ውርደት አይተዋለች። ካሁን በኋላ እንግዲህ ጳጳሳት፣ ፓትርያርኮች መስቀል ጨብጠው መፋቀር አቅቷቸው ስልጣን፣ ገንዘብ፣ ዘር፣ ፖለቲካል የሚያመጣውን ፈተና መቋቋም አቅቷቸው በ42 ዓመት ጠቅላይ ሚኒስትር ሲሸመገሉ ከማየት የበለጠ ውርደት ሊመጣ ይችላል። የመጨረሻ ውርደት ይመጣል። ለወጣቱ መሪያችን ግን ደግም የላለው እድሜና ጤና ይስጥልን። አላስፈላጊ ሽምግልና ዝም ብሎ ጠጅና ቁርጥ ሲያመራር ሲያፈራረቅ ቆይቶ 90 ዓመት ሞላይ ከሚል ከተዘከረከ ሽምግልና እጥር ምጥን ያለች 42 ዓመት ውጤታማ መሆኗን አሳይቷል። እኛ ግን የሃይማኖት መሪዎች ግን አንገታቸው ሊደፉ ሊያፍሩ ሊሳቀቁ ሊሸማቀቁ ይገባል። ፓስተሮችም ሆኑ ጳጳሳትም ሆኑ በየመስጊዱ ያሉትም ሆኑ ምክንያቱም ግንባር ቀደም ቀራንዮ መስቀል ጨብጠን ያላመጣነውን ሰላም ሰዎቹ ክላሽ ጨብጠው ካመጡት ይሄ ውርደት ነው። እውነቱን ለመናገር ዙሮ ዙሮ የትንፍጭው ዳዊት በእንግሊዝኛ በለስ ዳዊት እንግሊዝኛ እንደመጣ የሚጠራው በዚ የትንፍጭው አጠጋግ የትንፍጭው የትፈጭ የት ይፈጭ? ውጤቱ ግን ምንድን ነው? የምንፈልገው ምንድን ነው? የት እንደሚፈጭ ነው የምንፈልገው። ዶቄት ነው አይደል? ወፍጮ ቤት ማየት ትፈልጋላችሁ? አንፈልግ። የምንፈልገው ዶቄቱን ነው። እኛ ማንም ያምጠው፣ ጠቅላይ ሚኒስትር አብይ ያምጡት፣
ሰላም ይምጣል። ግን አሁንም እምንሰጋባቸው ነገር ሳንጠቁማላችሁ እኔ ግልጽ ነው የምናገረው። ድሮን ታቆኛላችሁ በአስመራ በኩል ያለውን የጥል ግንብ ያፈረስ በመቀሌ በኩል እንዳልገነባ ግን ብሎኬት የሚያቀብሉት ሰዎች እጃቸውን ያሳርፉ። በሁለቱም በኩል ጥንቃቄ የተሞላበት ምርጫ ያስፈልጋል። ለውጥ በጠባዩ ሶስት ነገሮች ያመጣል። እየሰማችሁ ነው? ለውጥ በጠባዩ ሶስት ነገር ያመጣል። አኩራፊዎች ይፈጠራሉ፣ ተለጣፊዎች ይፈጠራሉ፣ እንደገና ገለልተኞች ይፈጠራሉ። በዚህ ለውጥ ግን ማፍረፍም መለጠፍም መበጥበጥም ማሽቃበጥም አያተርፈን። ሰምታችሁኛ? ልናሽቃብጥም አይገባ። በተለይ የሃይማኖት መሪዎች፣ የኪነ ጥበብ ሰዎች፣ የሚዲያ ሰዎች የአዝማሪነት ጠባይ ሊኖርብን አይገባ። አጠቋሚዎች ልንሆን የምገባ የጎደለውን ማሳየት ነው። በፈረሰው በኩል እንድንቆም ነው እኛ የተመደብ ነው። በተገነባው በተበላበት በተጠገበበት ልናጨበጭብ አይደለም። ለተራቡት ልንጮህላቸው ነው። ለድሆቹ ልንናገርላቸው ነው። ለአይነ ስውራን ልናይላቸው ነው። እጅ ለሌላቸው እንድንጨብጥላቸው ነው። እግር ለሌላቸው እንድንራመድላቸው ነው። እኛ የተመደብነው ለዚያ። አሁን አያለሁ ይሄ ነፃነቱን ተጠቅመው ጥላቻ የሚሰብኩ ሚዲያዎች ገጥመውናል። እዛ አሜሪካ ኢሳት አለ፣ ኢትዮጵያ ኢቲቪ አለ፣ የአማራ ክልል የትግራይ ክልል ሚዲያዎች አሉ። ታፍነን ሆናራና የፈለግነው እናወራለን ብለው አሁን እስከ ዛሬ የደረሰው በደን ማውያ ጊዜ አይደለም። እሱ የቁስል ጊዜ አለ። አሁን እሰማለሁ በኢትዮጵያ ቴሌቪዥን በኢሳት እሰማለሁ እንዲህ አድርገው አስረው ገርፈው ገለው። ይሄ ቁርሾ ማውያ ጊዜ አይደለም። ማስተዋል ማጤን ያስፈልጋል። ማውያችን ስንረጋጋ ሜዳሊያውን ካገኘን በኋላ እንዴት እንደሮጥ ሪፖርት እናቀርባለን። አሁን ሩጫ ላይ ያለ ነው። ስለ ሩጫው ሪፖርት የማውሪያ ጊዜ የለን። እየሰማችሁ ነው? ጥላቻ አሁንም እናያለን። እኔ ከዚህ በፊት በቪዲዮ በቪኦኤ ጣቢያ የዛሬ ሁለት ዓመት ተናግሬ ነበር። ጠባብ ትምክህተኛ ወያኔ የሚባሉ ባለፉት 27 ዓመታት የሰማናቸው ቃላት ነው። በዛ በኩል ያለው ጠባብ ይላል፣ ትምክህተኛ ይላል። እዚሁ አሜሪካ ያላችሁ ደግሞ ሰባኪ ሁሉ ስብከት ሲያልቅበት ወያኔ ይላል። ይገርማቸው ጥቅስ ሲያልቅበት የጥቅስ ማሞያ ነው። ታው ብለናል። ያን ጊዜ የዛሬ ሶስት ዓመት የተናገረው አይጠቅመንም። እነ ሶስት ጠባብን ተገኝተኛ ወያኔ የሚለውንም ትተን ፍቅር፣ ሰላም፣ ይቅርታ የሚባሉ ጣፋጭ ቃላት እንተካቸው ውስጥ ብዬ ተናግሬ ነበር። አሁንም እነዚያ ነገሮች እንዳይደገሙ ጥንቃቄ ማድረግ ያስፈልጋል። መምከር አለብን፣ መናገር አለብን። እኛ እሳቸው እየሮጡ ነው፣ እየደከሙ ነው። የኢትዮጵያ መሪዎች ክብራቸው የሚመነጨው ከሶስት ነገር በእውቀቱ ሲሆን በጸሐፊ ታውቃላችሁ። እሷ እንደ መጽሐፍ ጽፏል ከአሚን ባሻገር ይብል እና በጣም ወዶ ጸሐፊ ነው። በጣም እይታው ይገርመኛል። የሚያይበት መንገድ አደንቃለሁ። ሌሎች ለልጉ ደኖሩ ይችላሉ፣ እሱም በሌላ ቦታ ሌሎች ያወሩለታል። ጥሩ ወኑ ነው እኔ የማውቀው። እና ሶስቱ ኤልሻዳዮች የሚል ገጸ ንባብ ያለ እዛ ውስጥ ኢትዮጵያ ውስጥ ያሉ አለም ላይ ያሉ ሹመት ኢትዮጵያ ውስጥ ያሉ በለው ግደለን ክብራቸው የመሪዎች ከሶስት ነገር ይመነጫል ለምዘል። አንደኛው ግዝት ነው፣ ሁለተኛው ጠመንጃ ነው፣ ሶስተኛው ገንዘብ ነው። ለመከበር በሶስቱ መንገድ ነው ሲሄዱ የኖሩት አሉ አሱ ሲጽፍ። ምክንያቱም በጥንት ጊዜ መሪዎች ነገስታቱ ህዝብ ሲያምፅባቸው ጳጳሳቱ በእነሱ ቁጥጥር ስለሆኑ ይገዝቱን ይባላል። ይገዘትና ህዝቡ የንጉሱ ተገዥ ይሆናል። ምክንያቱ ጳጳሱ ባይገዝቱ የሚደርስባቸውን ያውቁታል። ምክንያቱም ሰው ኮዱ ያልሞላ ሰው የማንም የሀሳብ መስጫ ሳጥን ነው። ታውቃላችሁ፣ ኢኮኖሚ ጥያቄ ያልተመለሰለት ሰው የማንም የሀሳብ መስጫ ሳጥን ነው። እውነት ሰው እንደ ልቡ መናገር ከፈለገ ምሳ እንዳለው ማረጋገጥ አለበት፣ ልብስ እንዳለው ማረጋገጥ አለበት። ሰዎች እያለበሱ ሰዎች እያበሉት የራሱ አቋም ያለው ሰው በዓለም ላይ የለም። የአፍሪካ ሀገሮች የአሜሪካና የአውሮፓ የሀሳብ መስጫ ሳጥን ናቸው። የእነ ቻይና የሀሳብ መስጫ ሳጥን ናቸው። ቢያንገራግሩ ብድር ይከለክሏቸዋል። ከባድ ነው። ማይቀር ይጥሩባቸዋል። ስለዚህ ልክ ናችሁ ብለው የልባቸውን በልባቸው አድርገው ይኖራሉ። ስለዚህ ነገስታቱ በጥንት ጊዜ በግዝት ተከብረው ይኖሩ ነበር። ሁለተኛ ደግሞ በጠመንጃ በወታደሮቻቸው በሰላዮች እንዲያውም ጥላቶቻቸውን በስለላ በማጣደል ወዳጆቻቸውን በመላ በማቀፍ በዘዴ በጠመንጃ ነበር። ሶስተኛው ገንዘብ ነው። እኔ አሁን የመርጡት መሪ ከሶስቱም የሉበት ያላየ በግዝት እንዳይሉ ሃይማኖታቸው ሌላ ነው ተውባል።
አንደኛም ይገዘት ዝግየት ዛሬ ሰው ጮሌ ነው ዘጌት ገዝቻ ያለው ምን ምደው ግዝት ይላል ወፈ ገዝት ነው ራሱ ግዝቱም ራሱ ያስተናምንም የሚገዝተውስ ማለት ጠመንጃው ማላዋጣ ሳይቾም ብለዋል አስረን አስረን አይተነው ሲፈተንን ወከረው መፍታቱ ካላዋጣቆ ማሰብሩ ቃ አይደለም ማለታቸው በግንባጭ አይደል ስለዚህ እኔ እንደገና ደግሞ በገንዘብ እንዳይባል ባንኩ ተራቁቶ እርዳታ እየጠየቀ ለሶስቱም ይሉ ጠመንጃም ተዘብዝቋል ባንክ ቤቱም ባዶ ነው ግዝቱም የሚገዝትም የሚገዘትም አቅም ያለው ይሄ ስለዚህ ሰው የየመጡበት ነው የይቅርታ መንገድ ነው የፍቅር መንገድ ይሄን አለመደገፍ አንችልም ነገር ግን ምን ተቆማቸው ነገሮች ግን አሁን ጣዎች እንዳይራገሙ አሁን እዚህ ሀገር ሰማል ዶክተር አብይ ለማመስገን የሞተ ሰው የሚሳደቡ ሰዎች ገጥመውኛል ይሄ ወንጀል ነው ክርስቲያን ክርስትናችን አይፈቅድም ሰውየው ጠቅላይ ሚኒስትሩ አቶ መለስ ሰርተው ማልመተው ያጠፉትንም አጥፍተው ያለሙትንም ማልመተው እንደቀደሙት አልፈዋል ስለዚህ እሳቸው ይኛው ለማመስገን ያን እየወቀሱ የሌሎችን ደም ማፍላት ጠብ መቀስቀስ የሰይጣናዊ ጠባይ ስለዚህ ከዚህ ልንርቅ ኢትዮጵያ በነገራችን ኢትዮጵያ ጠባያችን ሰው የፈጠው እየሰማችሁ በደንብ ስሙኝ ቅር የሚላችሁም ካለ ነገ ደስ ይላችኋል ይሄ ኮሶ ነው ይጠጣል በኋላ ሲያሸራችን ውጤቱ ነው ከተናል ነው ዋሽቻላት ምዚያ ይበልነስ እና ብዙ ጊዜ ሰው ሚስቱ ጋር ይጣላና ይፋታል ሌላ ሚስት ያገባ እቺዋን አዲስ ዋንስ ለማበሳጨት ምን እንደመረቃቃላችሁ የፈታት ነው ያመሰግናል ለታንቆል ነው የፈታት ቆል አረስማማ ብለው የፈታት አዲስ ዋን ግን ለማበሳጨት ወይ እንዴት ያለች ባለሙያ ፈትጭ ይላል የከፋታችሁ ይሄ በፖለቲካችን ይታያል ፕሮቴስታንቶች እኮ እኛን ያበሳጩ መስሎች ድንግል ማርያምን ይሳደባሉ። እኛ ፕሮቴስታንቶች ያበሳጨን መስሎ ስለ ክርስቶስ መናገር እነሱ የለነሱ ጅመስቀቱ ብለን ያመን ሰዎች አሉ። እና ይሄ በፖለቲካችን ችግር አለ፣ በሃይማኖታችን ችግር አለ። የቀና ልብ እጥረት እላለንም ብለን አንተረጉሞ የንባብ እጥረት ነው፣ የእውቀት እጥረት ነው፣ የበጎዲና እጥረት ነው። ስለዚህ እናንተ የላይ ፈር የታች ፈር እያሉ የሚያዋጉትን አትስሟቸው። አይጥላቸው የሚነዙትን አትስሟቸው። የሚሳደቡትን አትስሟቸው። ወንድሞቻችን ናቸው፣ አካሎቻችን ናቸው። በሩ እንዲዘጋብን እንዴ አንፈልግም። እንዲዘጋባቸው አይገባ። እኩል ሆነ ተግባብተን ተደማምጠን ግማሽ ዳቦ ካለ ተካፍለን እንብላ። ሌላ ጣጣ ነው። የኢትዮጵያ ሕዝብ ደግሞ ከዘር ከቋንቋ ጋር ጉዳይ እንደሌለው እኮ አሳየው ነው። የሕዝቡ ጨዋነት እኮ እኔ ከዚህ በፊት የዛሬ ሁለት ወር አዲስ አበባ ጋዜጣ ላይ ተናግሬያለሁ። ኢትዮጵያ ጨዋ ህዝብ ነው። ሃይማኖቱ ማን ነው መሪ ብሎ አይጠይቅ፣ ዘሩ ማን ነው ብሎ አይጠይቅ። ማን ነው ላይ በትክክል ይምራኝ ህዝቡ ጥያቄ። ለምናቱ ሲፈልግ መስጊድ ሲፈልግ ቤተክርስቲያን ሲፈልግ እግዚአብሔር የለም ይበሉ። መጨረሻው ካዋጣው እኔ ምን አገባኝ። መጨረሻ ላይ ያቀምሳታል ችግር የለም። እግዚአብሔር የለም ብሎ መኖር አይቻልም። ስለዚህ አሁንም ቢሆን በቅርብ ያሉ የሚያማክሯቸው ሰዎች እነዚህ እነዚህ ጉዳዮች ነግሯቸው ብለን እናስባለን። እንዲህ ሲጣደፉ እንዲህ ሲሯሯጡ እኛ ደግሞ በመዋደድ በመግባባት አጠገብሻለሁን ወንድምህን ከትግራይ ይምጣ ከኦሮሚያ ይምጣ ከአሁን ደግሞ ከአስመራ ይምጣ በእውነት እኔ በእውነት ላብድ ነበር። እኔ አንዳንድ ጊዜ አይምሮ ሊቀውሰው እንደብዬ ነበር ስሰማ። እኔ በእውነት በጣም ደስ ብሎኛል። እኔ አልቅሻለሁ ያን ስሰማ። ምክንያቱም እኔ ከአምስት ዓመት ጀምረ ተናግረናል ከብዙ ዓመት ጀምረ ናግዚር ይስጥልን። ይሄን ያሰማናል ክብርና ምስጋና ይግባው። እናግዝ፣ በጸሎት እናግዝ። ቅድም ዳዊት እንዳለው ሐሞት የፈሰሰ ታሪክ የሌለው ትውልድ እንዳይፈጠር እኛ ምን ሰርተናል? አሁን ለነ ዳዊት ትውልድ ምን አድርገንለታል? እንባ አሳፋሪ ትውልድ እየመጣ ምንም እናወርሳቸው ጥላቻ እናወርሳቸው። እሳቸውም ጠቅላይ ሚኒስትሩ እንዳለው ጥላቻ እንዳናወርሳቸው፣ ለልጆቻችን ልዩነት እንዳናወርሳቸው። አሁን ለምሳሌ 27 ዓመት የሆነው ወጣት የኢትዮጵያ ቤተክርስቲያን ስንት ናት ብለው ሁለት ነው ይሏል። 20 ያ ነው ደውል ስንት ዓመት ነው? 30 ያው ነው 3 ዓመት ነው አታውቁ በቅም ያያ። ስለዚህ ሁለት ቤተክርስቲያን የምታውቁ አይደል? የውጭ ነው የውስጥ ሲኖዶስ የኔ ልጅ ይሄን ልታውቅ ነው። ይሄን በዚህ ውስጥ ነው የምናሰደው። ከዚህ እንዲሰውረን ማክተሚያው እንዲሰጠን እንጸልያለን። በሃይማኖት እርቅ ውስጥ ደግሞ እንድትቀሩ ምን ፈልጋችሁ ነጥቆች አሉ። ይሄ በነገራችን ላይ የሃይማኖት እርቅ ሲባል የፖለቲካ እርቅ እንዳይመስል ጥንቃቄ ማድረግ ያስፈልጋል። ሃይማኖት
ዶግማ፣ ስርዓት፣ ቀኖና እነዚህ ጉዳዮች ሊታሰብባቸው ይገባል። በድርድር ምክንያት እነዚህን ጨፈለቁ አይፈቅድም። ቀኖናችን እንድነካ፣ ዶግማችን እንድነካ፣ ባህላችን እንድነካ፣ ማንም ከቤተ ክርስቲያኒቱ አንድ ዘለላ የጸጉር ስርዓት እንድነካ አንፈልግም። ያለው በነበረው እንዲቀጥል ነው የምንፈልግ። ሰዎች የተጣሉ በስልጣን ምክንያት ነበር፣ በገንዘብ ምክንያት ነበር፣ በዘር ምክንያት ነበር፣ በፖለቲካ ምክንያት ነበር። ፖለቲካው ሲረግብ ረገሙ፣ ሌላ ምንም ተአምር የለው። ስለዚህ ይህንን ዶግማችን ቀኖናችን እንዲጠበቅ እናሳስባለን። ውጤቱ ያምራል ብለን ተስፋ እናደርጋለን። እንግዲህ እንደተባለው እኔ የመጣሁት እናንተ ጋር አይደለም፣ ሌላ ቦታ ነው የመጣሁት። ግን አምና እንደተናገርኩት ስራዬ ብገለለ ሲሻለ ውዬ ቃሌን አክብሬ ነው የመጣሁት። ጥሩ ሰው አይደል? ችግራት የመደናነቅ ድርቅ አለበት ይባላል። አንመሰያገንም እና በጣም በርቱልን፣ ጠንክሩልን። በእውነት ላለፉት ዓመታት የተናገርናቸው ነገሮች ዛሬ ውጤት ፍሬ እያመጡ ነው። ግን እኔ ደግም ይላለው አሁንም ከመጠላላት ነፃ ወጥታችሁ ቅድም ዳዊት ብስበርሳችሁ ምን በሆነ ያለ ተቃቀፋችሁ። እኔ ሰው አጠገብ የሚደርሱ መመሪያ ሰጥ ሰምቼ ነበር። ጠቅላይ ሚኒስትሩም ስብሰባው ላይ ማን ነው መስቀል አደባባይ እንደዚያ ብሎ ነበር አለ። እኔ በቲሸርት ምስላቸውን በገላችን ከመልበስ ሀሳባቸውን በልባችን ብንለብስላቸው የበለጠ ውጤታማ ማለት እሳቸው እኔ እሳቸው የሚናገሩትና ሚዲያዎቹ የሚያስተላሉት አይመሳሰል። እሳቸው አንድ ቀን ጥላቻ ሲናገሩ ሰሙ ይቻላል፣ ፍቅር ነው ካፋቸው ሲዘል። ሚዲያዎቹ ግን ጥላቻ የሚሰሩ ሚዲያዎች አሉ። እነሱ ሊታገሱልን ይገባል፣ ሊቆሙልን ይገባል። እኔ ሰላማዊ ሰው ካስፈለገ መውጣት ይገባል። እና ጥላቻ የሚሰሩ ቂም የሚሰሩ የላይ ፈር የታች ፈር እያሉ የማናባት ገደብ ገባ ትዝ ይላችኋል። ድሮ ህፃናት ነን። የማናባት ገደብ ገባ የማና ትዝ ይላችኋል። ልጆቹን እርስ በርስ ምን እናደርጋቸዋለን? እናታግላቸዋለን። እኛ ቁ ትልቁ ቁጭ ብሎ እኮ ነው። የማናባት ገደብ ገባ የማናባት ገደብ ገባ ሲ ሁለቱ ይታገላሉ። አሁንም እንደዛ ቁጭ ብሎ የማናባት ገደብ ገባ እያሉ አሜሪካና ኢትዮጵያ መሽገው ሊያባሉን የሚፈልጉ ሚዲያዎች ካሉ ሀይ በሏቸው። ሰው መርዝ መሸጥ ይችላል፣ አለመግዛትን መብታችን አይደል? ለምን መርዝ ሸጥ ለምን መርዝ ነገር እዛ ሀገር ታውቃላችሁ፣ ጠመንጃ በየቦታ ይሸጣል አይደል? ግን ብዙ ሰው ጠመንጃ የለውም። ምክንያቱም ጠፈ ጭንቅላቱ መግደል የሚለው እንደማያተርፍ አስቀድሞ አሳምነውታል። እኛ ሀገር በየሱቁ ሽጉጥ ቢሸጥ ሰው ይተርፍ ነበር። ምክንያቱም የሚተኩስ እንጂ የሚያገናዝብ ጭንቅላት አልሰራንም። ገ አስፋልት እንጂ የሰራ ነው ሰው አልሰራ ግድብ እንጂ የሰራ ነው ጭንቅላት አልሰራ። ከዚህ በፊት ተናግረዋል። መንገድ ቻይናውያን እየሰሩልን ነው። እኛ ደግሞ ህዝባችንን ካልሰራን በሰራ ነው አስፋልት ላይ እንከሳከስበታለን ብዬ የዛሬ 4 ዓመት ተናግሬያለሁ። ሰው እንስራ፣ ሰው እናምር። ሰው ደግሞ ተቦቶ እንደ ስሚንቶ ይሰራል። እውነት ነው የምላቸው። የሰው አስተሳሰብ ይቀየራል፣ ይለወጣል። ምን ችግር አለ? እውነቱን ለመናል ሰው አለባበስን መቀየር ቀላል ነው። ብር ይቀይረው። አስተሳሰብ ካልተቀየረ አንዳንዱ ሰው እኮ የ30 ሺህ ብር ሱፍ ለብሶ ለዛ ልብስ የማይመጥን አስተሳሰብ ያለው ሰው አልገጠማቸው። እውነቴ ነው እኮ እኔ ሱፉ ራሱ አለባገ እኔ ጭቅላ አስተሳሰብን ካልቀየር እባክህ ሽጠኝ ወይ አስቀምጠኝ የሚል ይመስል። እውነቴ ነው እኮ የ5 ሚሊዮን ብር መኪና ይዞ በባጃጅ አስተሳሰብ የሚረዳ ሰው እና አስተሳሰብ መቀየር ለንብረታቸው የሚመጡ ግንዛቤ ማዳበር አለባቸው። አሁን በድንገት ሀብታም ብሆን ምን እንደመረ ተቃላጭ በር ዘግቼ ሀብታም ሲሆን ምን አይነት ጠባይ ነው መታየት ያለ ማጥናት አለበት። አንሱ ውድ ጫማ ገዝታችሁ በመጀመሪያ ጊዜ አካሄድ ካላጠናችሁ ጫማ ፋብሪካ ነው የሚቦ የእናንተ ግር ነው ችግር። ፋብሪካው በትክክል ሰርቦታል ነው ቢንሻፈፍ ማነው ተጠያቂ? የእኛ ግር ነው። ፋብሪካው በመጥኖ ሰራ። ስለዚህ እኔ የአስተሳሰብ ለውጥ ላይ እሳቸው ብለዋል። የአስተሳሰብ ለውጥ ላይ መስታለን። በየመስጊዱ የሚሰበሰበው ሙስሊም በየቤት የሚሰበሰበው ሁሉ እንደ አጨብጭቦ ከመለያየት ይልቅ መለወጥ መቀየር። በቃ እስካሁን እዚህ ውስጥ ፕሮቴስታንት ጓደኛ ያላችሁ ነገር ሙስሊም አላችሁ? እስኪ አጨብጭቡ። ሙስሊም ጓደኛ ያላችሁ ትናንት ወንድምሽ ጋር እዛ ኳስ ሜዳ ሄደን ነበር። አንድ ወንድማችን እኔ ሙስሊም ነኝ በጣም ነው የምወድ ብሎ አቅፎ ሳለ እኔ በጣም እንደ አይነት ኢትዮጵያ ማፍራት ነው አላማችን።
የዚህ ብሎ በየ ኦርቶዶክስና ይሄ ጋጋጥሞ እናንተን ማይለቃችሁ እነቴ ነው ምላችሁ። ይሄ አስተሳሰቡ ያልተለወጠ ሰው ለምንም ለትዳር አይጠቅም፣ ለፖለቲካ አይጠቅም፣ ለንግድ አይጠቅም፣ ለምንም አይጠቅምም ከጥቅም ውጭ። ስለዚህ አስተሳሳጅ ይለሆ ለፕሮቴስታንት ወንድሞች በራችሁ ከፈቱላችሁ፣ ልባችሁን ከፈቱላችሁ፣ ለሙስሊሞቹ በራችሁን ከፈቱ፣ ውደዷቸው፣ አክብሯቸው። ያ ማለት ግን በዚህ ግርግር በዚህ እንደራደር እኔ በዚህ አስፈላጊ ከሆነ ይቺ ወደ ሰይፍ መቀየር ይችላል። የምክንያቱም ይቀነጠስ በቆሎ ነው ቆ ነገር የለውም። የሚቀነጠስ ኋላ ይቀጠላል። በሰማይ ሌላ ኑሮ ስላለ እዛ ከፈሉ ለቱ እዛ ኑሮ ይቀጠላል። በእምነት እንደራደር እያልኳለ እምነትን አጥብቅ፣ እምነትን አክብር፣ ውደ ባህልህን፣ ትውፊትህን። የኢትዮጵያ ቤተ ክርስቲያን እንከን የለሽ እንደው በኋላ ጫፉ ላይ እኛን ጣለባትና ጉዶነች እንጂ እንከን የለሽ ቤተክርስቲያን። ይህን የምነግራችሁ እኔ ፕሮፓጋንዳ አንብበን ተምረን አውቀን ጭማቂው ነው የምነግራችሁ። እንከን የለሽ ቤተክርስቲያን ናላችሁ ከመንስ ካለመድኃኒዓለም። ነገር ግን እምነታችን ራሱን ችሎ ተቆጥቦ ተቀምጧል። በማንም አንደራደር። እድል ገጥ እንኳን አሜሪካ ማርስ ላይ እንኳን ብንወጣ ከነማተባችን ነው የምንወጣው። እግዚአብሔር ይክበል ይመስገን። ነገር ግን በፖለቲካችሁ አሁን አጠገብ ያለ አሁን እስኪ ትግርኛ ቋንቋ ተናገሪ ውስጥ አላችሁ የላችሁ አላችሁ? እስኪ አጨብጭቡ። አረበን ባጨብጭቡ በማለት እስኪ በትግርኛ ሰላም ናችሁ በሉ እስኪ በሉ። እማማዬ በሉ አንተ ማን ሰላም ሰላም ዲኩም መድሱ ለታ ባማሪ አሜን። በቃ ይላችሁ ፈልኩና እዚህ የመጣ ነው ማን እንፈልገ እግዚአብሔር እዚህ የመጣ ማን እንፈልገ የፖለቲካ ፓርቲዎች ነው ወይ ህዋ ወይ ባደ ወይ ወሄደ ወይ ዘግን ወሰባ ወይ ግን ወታስ ጣፋችሁ ነው ማን ይጠራችሁ ማን ይጠራችሁ? ስለዚህ እዚህ ውስጥ ልዩነት አለ የለም? እንኳን በዚህ በኢትዮጵያዊነታችን ልዩነት የለም። ይሄን ማመን አለባችሁ። አሁን ወደፊት እንሄዳለን። እኔ ወነቱ ለመናገር መቀሌም አድዋም ሽረም እንሰብካለን ወንጌል ጋር መቀሌ የዛሬ 4 ዓመት ተናገር ያለው አስመራ አይደለም እንሰብካለን ብዬ ነበር። እንግዲህ መስፈካል ገና ተጣራ አስማሚያው ወደዛው መስፈካል የዛሬ 4 ዓመት ተናገር ያለው ይበል ይመስገን። በእውነት በእውነት እግዚአብሔር እንደው ወለተ በምን እንደምንመለስ ይጨንቃ ምስተነስ ለላም ነው ነገር ያለው ይሄን ጥላቸው አስወግዱ በማለት ኤርትራውያን ውስጥ ካላችሁ የወደቡን ጉዳይ እርግጥ ፈልጋችሁ ወደቡን ዝጉና ልባችሁ ከፈቱ ንግድ ወደቡ ያሸዋ ስብስብ ነው በረሃ ነው አቃጣይ ነው ምንም አላመጣም። እኛም ያለ ወደብ እንደምንሆን አረጋግጠናል። እናንተም በወደብ ቤትም እንደማትደርሱ አይታችሁታል። ስለዚህ ትርካችን ምንድን ነው? እስኪ በማርያም ትርካችን ምንድን ነው? ትርካችን ትርካችን ፍቅር ነው በቃለ ወደው ፍቅር ካለ ምን በጅቡት ወደብ እየተጠቀምን አይደል እንዴ? ምን ችግር አለ ወገኖቻችን? ስለዚህ ወደቡን ታውት ወገኖች። ኢትዮጵያ ደግሞ ጤፉን ቡናውን ታውት። እኛ ቡና ስለከለከልናቸው እኮ እነሱ ቡና ሳይጠጡ አላደሩም። ምንም የመጣ ለውጥ የለም። እግዚአብሔር ያኖራል ታውትስ። ነገር ግን እኛ ስንዋደድ ወደቡ የኛ ነው። እኛ ስንዋደድ የጎጃም ጤፍና ማርና ቅቤ አስመራ ላይ ይቸበቸባል። እኛ ስንዋደድ ባሰው ወደብ እንጠቀማለን። እኛ ከተጣላን በሁሉም ሳንጠቀምበት ጋይተን ነድር ሞታል። ባለፈው እየተናገርኩ ነበር ነዳጅ ወጣ ሲባል እንደው ከነዳጁ በፊት ንደታችንን ብናወጣ አስተያየት ጥሩ ነው። ነዳጁ ደስ ብሎናል፣ ግን ንደታችን መጀመሪያ ይውጣ። የሚናገር ሰው ነዳጅ ቢደርሰው ሰይጣን ክብሪት ያቀብለው አንድ መኪና የሚገዛበት ጊዜ የለም። ሰምታችሁኛል? ስለዚህ እኔ ይሄን ፍቅር መስበካ ሰላም እንሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ስለዚህ ኢትዮጵያውያንና ኤርትራውያን ወደፊት እኔ እቺ ና የምትለው ትቀራለች እያሰባል። ኢትዮጵያና ኤርትራ ና እንተዋታል። የጊዜው ጉዳይ ነው እንተዋል። ደግሞ እስኪ አሜሪካ ተመልከቱ። ከዲሲ ዳላስ ከሶስት ሰዓት በረር ነው ምን መጣው? ከዲሲ ሲያትል 6 ሰዓት በረር ነው ማለት። ከዲሲ ካሊፎርኒያ 5 ሰዓት ተኩል 6 ሰዓት በረር ነው ማለት። እስኪ ተመልከቱ 52 ስቴት 52 ስቴት በአንድ
ሰዎች ወድቆ ይከሰከሳሉ። ዳሃገር ያለደም ተሰርቶ ያጥባለ ማለት ሰዎች ሞታሉ። ነገር ግን የሞቱትን አጥንት እየለቀም ባጥንታቸው ከምንዋጋ እነሱ ደም ላይ በበቀለው በጎ ነገር ብንጠቀም ይሻላል። የሚያዋጣን ይሄ ነው። አሁን የመጨረሻው አማራጭ ይሄ ነው። ደግሞ ይቅርታውን ፍቅሩን ሰላሙን ሞክረን አክሳሪ ከሆነ ደግሞ እንደ ልማዳችን ወደ ስድብ እንመለሳለን። ችግር አለ። ግን እስኪ መጀመሪያ እንሞክረው፣ እስኪ ተግባብተን እንሞክረው፣ እስኪ ይቅርተባበል እንሞክረው፣ እስኪ ተዋደን እንሞክረው፣ እስኪ ተመካክረን እንሞክረው፣ እስኪ ዘምረን እንሞክረው፣ እስኪ ተደማምጠን እንሞክረው እስኪ ወገኖች። ስለዚህ አሁንም ቢሆን እንደው የሚያኮርፍም የሚለጠፍም የተለየ ጥቅም ያገኘ ነው። እኔ በመኩል የተለየ ጥቅም ያገኘ ነው። ባለፉት ምንም አንድ ብርጭቆ ሻይ ያለኝ ፖለቲካ ሰው የለም እስካሁን ድረስ። ነገር ግን የኢትዮጵያ ጉዳይ ያንገበግበናል፣ እረፍትም ይነሳናል። ለመጠቅ ብለን አይደለም፣ ልጆቻችን በሰላም መኖር ስላለባቸው። እግዚአብሔር የለም ብሎ መኖር ይችላል አንድ ሰው? ኢትዮጵያ የለችም ብሎ መኖር ግን አይችልም። ምክንያቱም እግዚአብሔር የለም ብሎ ኋላ ያገኘዋል፣ በሲኦል ይጠበሳል። ኢትዮጵያ የለችም ካለ ግን እኛን ነው የሚጠብሰው። ሰምታችሁኛል? ስሜት ስገጠ በጣም ይቀርታል። ሰላም ሆኖልን እግዚአብሔር ይስጥልን፣ እግዚአብሔር ቆይልን፣ በርቱልን፣ ጠንክሮልን። ከቤተክርስቲያን አትጥፎ ከአገልግሎት ቦታ አትጥፎ። ማንም ሰበከ፣ ማንም ዘመረ፣ ማንም ቀደሰ የራሱ ጉዳይ ነው። እናንተ እግዚአብሔርን ብላችሁ ስትመጡ ሰባኪ ይመጣል። እግዚአብሔር ብላችሁ ስትመጡ ዘማሪ ይመጣል። እግዚአብሔርን ብላችሁ ስትመጡ ቅዳሴውን ታገኙታላችሁ። እኛ የእናንተው እንደናንተ ከዚህ በፊት ተናግሬያለሁ። እኛ ሐኪም ቤት የተገናኘን በሽተኞች። ሐኪም ቤቷ ማናት? እናንተም ለመታከም መታችሁ፣ እኛም ለመታከም መተን አንዳንድ ቀጭቃዣ በተኝ በሽተኛ አለ። ዶክተሩ እስኪመጣ ማብራሪያ የሚሰጥ እና እኛ እንደዛ ቁጠሩ። አሁን ዶክተሩ ይመጣል፣ ሰሞኑን ይመጣል፣ ክርስቶስ ይመጣል ብለን የለ። እስከዛ ግን ትንሽ ነቃ ያልነው በሽተኞች ስብከት እየሰበክን ነው። ዶክተሩ ሲመጣ ወደ ሊሰጥረን ታካሚዎች ነን። ሌላ የተለየ ነገር የለም። ሰባኪው ዘመር ላይ አትንጠልጠሩ፣ ታውት ነሳ ያናውን በቃ ያለቀቃለች ክርስቶስ ጠበቃለች። ብዙ ዘመር ላይ ስትንጠለጠሉ እኮ ረገፉ አይደል? ዛፉን መተዋል፣ ወፎቹ ረግፋሉ። ናቡከደነጾር ሲነግረው ሰባኪ ላይ መንጠልጠል ዛፉ ሲወዛወዝ እንደሚረግፉ ወፎች ትሆናላችሁ። ክርስቶስ ላይ ተንጠልጠው፣ እነ ቅዱስ ጊዮርጊስ ላይ ተንጠልጠው፣ ድንግል ማርያም ላይ ተንጠልጠው፣ እነሱ ላይ ከሆናችሁ አትረግፉ። እኛ ላይ የተንጠለጠላችሁ ግን እኛ ጎንበስ ምር አፈቅማችሁ ትነሳለ። ከፈቀዳችሁ 15 ደቂቃ ስለ ዮሐንስ መጥምቅ ላስተምራችሁ። ማርያም ትናንትና ሰኔ ስንት ነው? ሰኔ 30 ነው። ሰኔ 30 ምን ትዝላችሁ? የዮሐንስ አራት ነው። ኢትዮጵያውያን ነው። ሰኔ 30 የተማሪ አበሳ ትዝላችኋል? የተማሪ አበሳ ነበር ያ ትዝላችኋል። ግን በአበሳ ለማሆን ያለው ሰኔ 30 በቤተ ክርስቲያናችን የዮሐንስ መጥምቅ መታሰቢያ ነው። የዮሐንስ መጥምቅ በዓል ነው። ትናንትና ልደቱ ነው። መስከረም 27 የተጸነሰበት ነው። ሰኔ 30 የተወለደበት ነው። ስለዚህ ልደቱ ነው ማለት ነው። እንግዲህ በቤተ ክርስቲያናችን የሚከበሩ በዓላት ቅዱሳን የተጸነሱባቸው ቀኖች፣ የተወለዱባቸው ቀኖች፣ ያረፉባቸው ቀኖች፣ ሰማዕት ከሆነ የተሰዋበት፣ ጻድቅ ሐዋርያ ከሆነ የተሰዋበት፣ ጻድቅ ከሆነ ያረፈበት፣ የተሰወረ ያልሞተም የተሰወረ ከሆነ የተሰወረበት ቀን በቤተ ክርስቲያናችን ይከበራል። ምክንያቱም እግዚአብሔር በትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 ላይ እግዚአብሔር ለወዳጆቹ ተስፋ ሰጥቷል። ሕጌን ለሚጠብቁ ሥርዓቴን ለሚያከብሩ ሰዎች በቤቴና በቅጽሬ የዘላለም ስምና መታሰቢያ እሰጣቸዋለሁ ብሏል እግዚአብሔር። ምን እሰጣቸዋለሁ? መታሰቢያ እሰጣቸዋለሁ። የዘላለም ስምና ስምና የዘላለም መታሰቢያ እሰጣቸዋለሁ። ምክንያቱም ቅዱሳን ልጅ የላቸው፣ ሕንፃ የላቸው። ዮሐንስ መጥምቅ ድንግል ነው፣ መናኝ ነው። አርሴማ መናኝ ናት፣ ድንግል ናት፣ ልጅ የላትም። ቅዱስ ጊዮርጊስ፣ ቅዱስ ጳውሎስ፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት፣ ሌሎችም ስማቸውን ያልጠራናቸው ቅዱሳን አባቶቻችን በመንፈሳዊ ሕይወታቸው እንጂ ዓለማዊ ኑሮ የላቸው፣ ስጋዊ ኑሮ የላቸው። ስለዚህ አባታቸው ስማቸውን የሚያስጠራላቸው እግዚአብሔር ሁለት ነገር ያደርግላቸዋል። በዚህ ዓለም የሚታይ የሚዳሰስ የሚጨበጥ የሚሰማ ግዙፍ መታሰቢያ ያደርግላቸዋል። ለምሳሌ ቤተ ክርስቲያን በማን ስም ነው የሚጠራው? በቅዱስ ጊዮርጊስ ስም ነው የሚጠራው አይደለ? ይሄ ምድራዊ መታሰቢያው ነው።
በቤቴ መታሰብ ያደርግላችኋለሁ ማለት ይሄ ነው። ሸንኮራ የፈለቀው ጽበል በማን ስም ነው? በዮሐንስ ስም ነው። ዛሬ ኢትዮጵያ ከጫፍ እስከ ጫፍ ያጥለቀለቀችው አርሴማ የዛሬ 1400 ዓመት ገደማ ወጣትነቷን፣ ውበቷን፣ ቁንጅናዋን ለክርስቶስ መስዋዕት አድርጋ ያቀረበችናል። ዛሬ በ1400 ዓመቷ ያውለታዋ ተከፍሏል። በስሟ ህንፃ ታንጾላል፣ ቤተሰብ ተሰርቶላል፣ ገድል ተጽፎላል፣ ህንፃ ታንጾላል። ይገርማችኋል። ይሄ ምድራዊ መታሰቢያ። ትልቁ ግን ትልቁና ዋናው ግን ከሞት ወደ ህይወት አለ፣ ከመቃብር ወደ ትንሣኤ አለ። ይህ ዓለም አልፎ አዲስ ዓለም አለ። በአዲሱ ዓለም አዛዦች ናቸው፣ ይገባሉ፣ ያስገባሉ፣ ጸድቀዋል፣ ያጸድቃሉ፣ ተቀድሰዋል፣ እንድንቀደስ ምክንያት ይሆናሉ። ምክንያቱም ኢየሱስ ክርስቶስ ሲናገር እናንተ በምድር የፈታችሁት በሰማይ የተፈታ ይሆናል፣ በምድር ያሰራችሁት በሰማይ የታሰረ ይሆናል ብሎ ሙሉ ስልጣን ሰጥቷል እግዚአብሔር። ስለዚህ በሁለቱም በኩል ዋጋ ከፋይ ማን ነው? እግዚአብሔር ነው። ዮሐንስ መጥምቅ አባቱ ዘካርያስ ነው፣ እናቱ ኤልሳቤጥ ናት። ይህ ቤተሰብ አንድ ጥሩ ቤተሰብ የሚባለው ምን ሲሆን ነው ለሚለው የተሟላ መረጃ የሚሰጥ ቤተሰብ ነው። አባታቸው ቅዱስ ነው፣ እናቲቱ ቅዱስ ናት። ልጃቸውም ደግሞ ከቅዱስ አባት አብራክ የተከፈለ በቅድስና ማኅፀን የበቀለ ዮሐንስ መጥምቅ የመስዋዕቱ ስንዴ ጥሩ ልጅ ምን እንደሆነ ያሳያል ማለት ነው። ስለዚህ ዘካርያስ እና ኤልሳቤጥ ልጅ አልነበራቸው እስከ ረጅም ጊዜ፣ በጣም ረጅም ጊዜ እስከ 90 ዓመት ድረስ ልጅ አልነበራቸው። ነገር ግን ልጅ ማጣታቸው በትዳራቸው ውስጥ እንከን አልፈጠረም፣ ሳንካ አልፈጠረም፣ የካህኑን አገልግሎት አልገጠም። ዛሬ በብዙ ቦታ የምናየው ልጅ ማጣት የማህበረሰቡ አንገብጋቢ ጉዳይ ሆነ፣ አንገብጋቢ ችግሩ ነው። በልጅ ማጣት ብዙ ትዳሮች ሲታመሱ ያለ፣ ብዙ ወንዶች፣ ብዙ ሴቶች ሲፈተኑ፣ ክርስቲያን የተባሉ ሳይቀር፣ መንፈሳውያን የተባሉ ሳይቀር፣ በመንፈሳዊ ህይወታቸው የበሰሉ ናቸው የሚባሉ ሰዎች ሳይቀር በዓለም ዙሪያ በልጅ ማጣት ሲፈተኑ ያለ። ኤልሳቤጥ እና ዘካርያስ አልተፈተኑም ማለት ነው፣ ተፈትነዋል። ነገር ግን ፈተናው በምሬት ሳይሆን በጸሎት ተወጥተውታል። ደስ ያለው ቢኖር ይጸልይ ማለት ይዘምር፣ ያዘነ ቢኖር ይዘምር ይጸልይ ነው መጽሐፍ ቅዱስ ነው። ስንደሰት ምን በሉ ብለናል? ዘምሩ። ስናዝንስ ጸልዩ ተብለናል። እኛ ግን በጣም ደስ የሚለው ሶስተኛ መንገድ ፈጥረናል። ስንደሰትም ጭፈራ ቤት ነን፣ ስናዝን ደግሞ ገበዳ ቀብሉ። ሁለቱም መከራ ነው። ሐዘናችን በመታነቅ እንድጠናቀቅ እንፈልጋለን፣ ደስታችን በጭፈራ ቤት እንድጠናቀቅ እንፈልጋለን። ቅዱሳን አባቶቻችን ደስ ሲላቸው ማን ይመስገን? እግዚአብሔር ይመስገን። ሐዘን ችግር ሲመጣ ወደ ማን ይጸልያል? ወደ እግዚአብሔር ይጸልያል። ስለዚህ ኤልሳቤጥ እና ዘካርያስ ሶት ይጸልዩ ነበር፣ ሐናና ሕልቃና ይጸልዩ ነበር፣ ኢያቄም እና ሐና ይጸልዩ ነበር፣ ሌሎች ቅዱሳን አባቶች እናቶቻችን ይጸልዩ ነበር ጉድለታቸውን እንዲሞላ። በነገራችን ላይ ጸሎታቸው ምሬት ሊሞላ አይገባም። ምን አሁን የኛ ችግር ብሶት ይበዛዋል ጸሎታቸው። እንዲያውም አንዳንድ ጊዜ እኮ ለንጽጽር ሁሉ እያቀረበ እነንትና አምስት ልጅ ወለዱ፣ እኔ እኮ ምንም የለኝ፣ የእነንትና ሱቅ እያተረፈ ነው፣ እኔ እኮ ረሳኝ። ልክ ለጸሎቱ እነንትና እልህ ተጋብቶ ስራ እንዲሰራልን አይነት፣ እነንትና ተባርኮ እኔን ዝም ትለኛለህ፣ እነንትና አትርፎ እኔን ዝም ትለኛለህ፣ እነንትና ትምህርቱ ሆኖላቸው እኔን ዝም ትለኛለህ። ጎረቤቱን ለጥቅስ የሚያቀርባል ብዙ ሰው። ይሄ በትክክል ማረኝ ይቅር በለኝ እንጂ ለጎረቤት ልንጽጥ አይቀርም። ስለዚህ በእውነት ሌላ እንደው ክርስቲያኖች ሁልጊዜ እና እደግመዋለሁ፣ እኔ ሰይጣን በጣም ልናውቅበት ልንነቃበት የሚገባው ሰይጣን ቤታችሁ ሲመጣ የሌላችሁን ነገር በማስታወስ ባላችሁ ነገር እንዳትጠቀሙ ያደርጋችኋል። ሰምታችሁኛል? አሁን ትዳር ውስጥ ያላችሁ እዚ ውስጥም ካላችሁ በኑሮ ተባርካችሁ፣ በገንዘብ በጤና በሁሉ ነገር ተባርካችሁ፣ በመንፈሳዊ ሕይወታችሁ ተባርካችሁ ልጅ ላይኖር ይችላል። ሰይጣን ቤታችሁ በራንኳኩቶ ጥሩ ቤት አላችሁ፣ ጥሩ ኑሮ አላችሁ፣ ጤነኞች ናችሁ፣ ደስ ይበላችሁ አለ ይበላችሁ። ወይ ምን ዋጋ አለው ቤት ብትሰሩ? ምን ዋጋ አለው መኪና ብትገዙ? ምን ዋጋ አለው ባንክ ቤት ብር ብታስቀምጡ? ምን ዋጋ አለው? ምን ዋጋ አለው ይልና መጨረሻ ልጅ የለማ ይላችኋል። ልባም ሰው ታዲያ ምን አባክ ከገባ ማለት ነበር ነው አጥ ቢገኝ አንልምኛ እንደዛ እውነት እኮ ነው። በቃ ስለ ልጅ ሲያስቡ ኑሯቸው የተመሰቃቀለባቸው ሰዎች እናቃል። ስራቸው ግን ትዳራቸው ይበላሽ። ስለዚህ የጎደለባቸውን ነገር ከመቁጠር ይልቅ ያላቸውን ነገር ቁጠሩት ነው። እግዚአብሔር ሊሆን ቤታችሁ ይመጣ ምንድን ነው የሚለው? ደስ ይበላችሁ፣ አይዟችሁ። እንዲያውም ሕልቃና የሚባል በመጽሐፍ ቅዱስ የተጻፈ አንድ አባት አለ። ሐና ሚስቱ አትወልድም ነበርና
ምን ይላል ምን አላችላል ካና ስለምን ታዝኛለሽ ልብሽ ስለምን ያዝናል ለምን አትበይ ለምን አትፈጭ እኔ ካስር ልጆች አልሻለም ወይ ያላት ያባው ሰምታችሁ ያ መጽሐፈ ሳሙኤል ቀዳማዊ ምዕራፍ ቁጥር 8 ቤታችሁ እስኮንዶቹ ለሚስቶቻችሁ አንቦላችሁ ቤት ግቡና ሰምታችሁ ያ ሲያት ባሎቻችሁ ይዛችሁ መጣችኋላችሁ እስኪ ከነባላችሁ መጣችኋላችሁ ያገለ ነገር ዘገጡ ማሚ ኢትዮጵያ ወዱ አይመጣም እየተብሰ እሷ ገና አስቀድሳ ስትመጣ ቁርስ ለምን አልተሰራም ብሎ አምባጓሮ ቢፈጥር አምባገነን ብዙ ጊዜ መጥቶ ሴቶቹ ናቸው ዛገር አላቅም ወዱ ይምጣ ሴቶቹ ይምጣ ሴቶቹ ከመጣች ወንዶቹ ነው መመሪያ ያለው ቤታችሁ ግቡና ትንቢት የመጽሐፈ ሳሙኤል ቀዳማዊ ምዕራፍ ቁጥር 8 እንደው ተጋብለ በጆሮዋ አንብብላ እኔ ካስር ልጆች አልሻለሽም ማለት አለ እሷ ደግሞ መልሳ አትሻለኝም ካለ ችግር አዎ ትሻለኛል ትበልጥብኛል ማለት ያሰል ካስር ልጅ አለው ህቃና የሚባለው ደግሞ ኮሚገርማ ክርስቲያን እኮ አይደለም በብሉይ ኪዳን እኮ ገና እኮ ክርስቲያን ያልተነሳ ስጋው ደግሞ ያልተቀበለ ገና እኮ አለሞይ ሰው ከኛ ያነሰ ሰው ነበር ንግግሩ ግን ከኛ በልጦ ተገኘ ስለዚህ ጥሩ ትዳር ውስጥ ልጅ ተጨማሪ ነገር ሌላው ተጨማሪ ሚስትህን ስትወዳ ባለሽን ስትወጁ ክፍተቶች ይሞላሉ ሌሎች ቀራኒዎች ይሞላሉ ብሶቶቻቸውን በዛ መሽፈንና ዘካርያስ ቤተ መቅደስ ያገለግላል ሚስቱ እቤት ውሰው አትሰራለች ጸሎታቸውን ይጸልያሉ በዛ ቀን መልአኩ ቅዱስ ገብርኤል በሚያጥንበት ጊዜ ዘካርያስ መልአኩ ተገለጠለት እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ወንድ ልጅ ተወልደ ሚስቴ ኤልሳቤጥ ወንድ ልጅ ተወልደልሃለች ስሙንም ዮሐንስ ትለዋለህ አደስታና ተላ ይሆንልሃል በመወለዱ ብዙዎች ደስ ይላቸዋል ህዝቡን ወደ እግዚአብሔር ይመልሳል እንዲህ አይነት ልጅ ተወለደ ብሎ ነገረው ዘካርያስ በጣም ከመጨነቁ የተነሳ በጣም ታምር ሰው አንዳንድ ጊዜ እኮ ያልታቀደ ያሁን ይህን ሰሞን ተናግሬያለሁ ልጅ በስቶረኒ እንዲህ ህልም ውስጥ ነው ያለ ነው ነቅተና የሆነ ዶሮ ይጮ ይሆን እነቀሆን እያሉ ስጋት ላይ ነው እናንተ ዝኩናቸው አላያችሁ ዘንድሮ አብይ ጾም በደስታ የተጠቀለቀ እንግዲህ ከሽሬ እስከ አድዋ ድረስ እስከ ኦስኮ ኦጋዴን ድረስ በተስፋ የተጠቀለቀ በዚህ ሶስት ወር ውስጥ ነው እና ያለ ጊዜ ያልታሰበ ደስታ በነገራችን ላይ የሰው ከደስታና ከሐዘን ማን ይቋቋማል ከራብና ከጥጋብ ማን ይቋቋማል በነገራችን ላይ የማንቋቋሙት ግጥሞን ያቀር ግጥሞን ያቀር ውሸት አንዳንድ ሰው ሆኖ የሚቀርቡ ሰዎች ወይ እንደው አይኔን አይነ ባይኖር አንድ ቀን ማድረይ መስለኝ ይሉኛል ጓደኞች ሲጠፋ ታገኘዋል ከረጋለ ምን ችግር የለም ዋናው መጥፋቱ ነው እናንተ ቋቋም አባቱን እንደ ሳይደግስ ሳይደግስ አይጣላም እንደገና ደግሞ ንጽህና ከመጠበቃችን በፊት የተረገመው ምንድነው እከክሰቶ ጥፍር አይነሳም የባሰ ተጣጥል ይቆማል አላ ነገር ግን ዝሮዝሮ መፍቴውን ካጠገው ያስቀመጠ ቅዱስ ጳውሎስ ደግሞ ከፈተናው ጋር ምን ያመጣል መውጫውን ያመጣል ፈተናውን ያመጣል ግን መውጫውን ደግሞ በጎን ያዘጋጃል እግዚአብሔር ልክ ዮሐንስ ዘካርያስ ልጅ ተወልዳለ ሲለው መልአኩ ደነገጠ እውነቱን ለመናገር ዘካርያስ ክፉ ስለሆነ አይደለም መጥፎ ስለሆነ አይደለም ከድንገተኛ ጎርፍ የሆነ ደስታ እንደውም ሰምቻለሁ በአጼ ኃይለሥላሴ ጊዜ እንደሌሚቴ ሎተሪ ደርሷን 30 ሺህ ብር ተብሎ በዛው በተቀመጠው ልቡ ከርቶት ሙፈል ይባል ደስታ መቋቋም በጣም ከባድ አይ አሁን ለምሳሌ ያይናችሁ ብርሃን ፀሐይ ትኩር ብሎ ማየት ይችላል ለምን ነው የማይችለው ብርሃኑ ካቁ በላይ ሲሆን በጣም በብዙ ጫጫታ ውስጥ መስማት ይችላል አትጭ አይምሮአችን ገደብ ያለፈ ደስታ መቋቋም አይችልም ስለዚህ ደስታው በመጠኑ ስጠኝ ይባል ገደብ ያለፈ ነገር ማትስጠኝ ነው ሰሎሞን እንደተናገረው እኔ ረሃብን ከረሃብን ከጥጋብን ሰውረኛል በቃ ነው ይታበልን ቢለ ወልደተ ፍጹም ሀብታም ፍጹም ድሃ ማታደርገኝ ምበለው አጥቼ ማማረር አልፈልግም ጠግብ ዘን እየመሰበር ማልፈልግ መካከለኛ አድርገኝ አብሮ ጸለየ ሰሎሞን የዳዊትን ሰሎሞን ስለዚህ ዘካርያስ ደነገጠ ተጠራጠረ መልአኩ ቅዱስ ገብርኤል ይሄን ያልከውን ነገር ተጠራጠረ እኔ ከዚህ ዘን ተልከኝ የመጣው ይሄ እስከሚፈጸም ድረስ መናገር ይሳነው ብሎ አንደበቱ ዘግቶት ሄደ ኤልሳቤጥ ወደ ቤቱ ገባ ከሁለት ቀን በኋላ ጸነሰች
ዘጠኝ ወር ከአምስት ቀን ሲሆን ወለደች። ስሙ ማን ይባል ተብላ ተጠየቀ። ዘካርያስ ይባል ብለው ነበር ቤተሰቦቹ። የለም ዮሐንስ መባል ያለበት ምክንያቱም መልአኩ ነግሯል። ስሙ ማን ይባል ብሏል? ዮሐንስ። በኋላ አባቱ ጠየቀ፣ በመልእክት ተጠየቀ። ወረቀት አምጡልኛል። ወረቀታ ዮሐንስ ብሎ ሲጽፍ አንደበቱ ተፈታ። እንዲህ አይነት አንደበት የሚፈታ ልጅ ይስጠን እግዚአብሔር። ዛሬ ስለ ልጆቻችሁ አፋችሁ ሞልታችሁ ትናገራላችሁ። የአንደበት መዘጋት እኮ ማለት ይሄ ነው። አንደበቱ ተዘግቷል ማለት እኮ ስለ ልጆቻችሁ አንደበታችን ሞልተን መናገር አይቻልም። በተለይ በሰለጠነው ዓለም በምዕራቧን ልጅ የምታሳድጉ ሰዎች ፈተና የገጠማችሁ ይመስለኝ እውነቱን ለመናገር። ስለዚህ ስለ ልጆቻችሁ አፋችሁ ሞልታችሁ ወይ የኔ ልጅ ጥሩ ነው ማለት ካልቻላችሁ ዲዳው ናችኋል ማለት። ስለ ስሙን ስጽፉ አፋችሁ እንዲፈታ ጥሩ ልጅ ማሳደግ ያስፈልጋል ማለት እና ዮሐንስ ብሎ ሲል ከዚያ ዮሐንስ እንግዲህ ሶስት አራት ስልጣኖች አሉ። ዮሐንስ ነቢይ ነው፣ ዮሐንስ ሰማይት ነው፣ ዮሐንስ ሐዋርያ ነው፣ ዮሐንስ ካህን ነው። አራት ስልጣኖች አከማችቶ የያዘ ቅዱስ ነው። ነቢይ ነው፣ ስለ ክርስቶስ ከኔ በኋላ የሚመጣው ከኔ ይበረታል ብሎ ተናግሯል። ሰማይት ነው፣ አንገቱን ታርዷል እንደ ሰማይታት። ሐዋርያ ነው፣ ሐዋርያ ማለት ወንጌል የሚሰብክ ነው፣ ወንጌል ሰብኳል። ካህን ማለት አጥማቂ ነው፣ ክርስቶስን አጥምቋል። የአራት ትልልቅ ሹመቶች ባለቤት ነው። ሌላው ዮሐንስ በተለይ ለሰባክያን በኑሮ በአገልግሎት ውስጥ ላለነው ደግሞ ዮሐንስ የምግብ የልብስና የመጠለያ ጥገኛ። ዛሬ ዓለም ላይ ያሉ ችግሮቹን መነሻቸው ሲብራራ በሶስት ተቃለለ፣ ምግብ ልብስና መጠለያ። አንድ ካህን በእነዚህ ጉዳዮች ራሱን መቻል አለ፣ ወይም እንደ ሐዋርያት መናቅ አለበት፣ ወይም ደግሞ በገንዘቡ መጥለቅለቅ ገንዘብ ማግኘት አለ፣ የሚፈልገው ነገር ማግኘት አለ። ስለዚህ አንዳንድ ጊዜ አዲስ አበባ ያጋጥማል። አንዳንድ ሀብታሞች ለንስሐ ልጆቻቸው ወይ ቤት ሲሰሩ ሲሚንቶ የገዙ ነው ቆርቆሮ የገዙ እና ኃጢአት ሰርታቸዋል ብለው እንዳይናገሯቸው ሰውዬው ቆርቆሮ ትዝ እያሉ አንገቱ ደፍቶ ይሆናል። በጣም ስቃይ ነው። ሀብታሞቹም አይፈልጉም እንዲነገራ ስለማይፈልጉ በቁሳቁስ እየደለሉ ካህናቱን ተስፋ ያስቆርጧቸው። ዮሐንስ መጥምቅ ሄሮድስ ፊት ቀርቦ የወንድምህን ሄሮድስ የፊልጶስን ሚስት ልታገባ አይገባህም ነው ያለው። ምክንያቱም ሄሮድስ ቢንጨረጨር ምን ያመጣል? በምግብ እንዳይዘው የዮሐንስ ምግቡ ቅጠል ነው። ቅጠል ለመብላት ደግሞ ሄሮድስ ማስፈቀድ አይጠበቅም። ከፍየሎች ጋር መግባባት ምንቁም ነገር አለ። ክትፎ አልቅ ልብላ አለ፣ ጥብሱን ቅቅ ልብላ አለ፣ በርገር አምጧል አለ። ይሄን ለመብላት ዶላር ያስፈልጋል። ይህን ዛፍ ጋር እየሸመጠጡ ለመብላት ግን ማንም ማስፈቀድ አይጠይቅም። ስለዚህ ማንም ስለማያስፈቅድ ባርነት ውስጥ አይገባም ማለት ነው። ሰዎች ምግብ ሰዎችን ጥገኛ ያደርጋል። ዛሬ በየፖለቲካው ብዙ ሰዎች መናገር አፋቸው የተያዘው ምግብ የተያዘ ድመት ይጮሃል ያው ይላል። ለምን አፉ ይዟል? ብዙ ጋዜጠኞች አይጥ ይዘው መናገር አልቻሉ። ብዙ ነጋዴዎች አይጥ ይዘው አፋቸው ይዞ መናገር አልቻሉ። አፋቸው ያልያዙት ይናገራሉ። አሳይዝ ለመናገር ደግሞ ቅድስና ይጠይቃል። እንደ ዮሐንስ ነው። ቢያንስ ሆድ ባይሞላ ጭንቅላት ሊሞላ ይገባል። ኪስ ባይሞላ ነፍስ ልትሞላ ይገባል። እና ዮሐንስ መጥምቅ በምግብ እንዳያታልለው ሄሮድስ፣ ምግቡ ምንድን ነው ብያቸዋለሁ? ቅጠላ ቅጠል ነው። ቅጠላ ቅጠል ለመብላት ደግሞ ከበጎችና ከፍየሎች ለመስማማት ነው። ከሄሮድስ ገነሷ በልብሱ ጉዳይ እንዳያታልለው የዮሐንስ ልብሱ ምንድን ነው? የግመል ጸጉር ነው። አንድ ጊዜ እናቱ ታታ ሰብታ ለብሰው ያቺ እያደገች በበረሃ ነው የሚኖረዋል። አንድ ክፍል ቤት ማደሪያ ሰጣሮ ወደ ያታል ነው። ዮሐንስ መጥምቅ ከቀበሮች ጋር በጉድጓድ ነው። ዮሐንስ መጥምቅ ከሄሮድስ ይልቅ ቀበሮች ማስፈቀድ ይቀለዋል። በቀበሮ ጉድጓድ ነው የሚኖር። ስለዚህ ዮሐንስ ነፃ ነበር ማለት ይሄ ነው። ነፃነት የሚባለው ታላቁ ሊቅ ዮሐንስ አፈወርቅ ገንዘብ ሰዎችን ወደ ባርነት ይለውጣቸዋል ይላል። እንጀራ አንገታችን አስደፍቶ የሚኖረ ሰዎች አሉ። አንዳንድ ጊዜ ምሳ የገበዙ ሰዎች እኮ ሀሳባችን አብሮ የጭኑብን ለስከራት የነሱ ሀሳብ አቀጣኞች እኮ ራት ከደገሙን ደግሞ በቃ ምግቡን በሆዳችን ሀሳቦች በጭንቅላታችን ጭነን ስናቃ ስትናግራለን። የሆዳችን ይፈጨ ጭንቅላታችን አይፈጭም፣ ተስፋ እንቆርጣለን። ሰው ሆዳም ሰው ክብር የለባሉ ደ አልበላም ማለት አለበት። እኔም እንደው እህቶቻችን በመጠናናት ጊዜ ወንድ እያጠናቸው ያላችሁ እህቶች ገንዘብ ተቀብላችሁ አታቀሙት። አሁን ብዙ ጊዜ አዲስ አበባ እሰማለሁ፣ እኔም የማስተምራቸው ሰዎች ነበራ። ብዙ ጊዜ መጠናት የማይፈልጉ ወንዶች ግብዣቸው ብዙ። እናንተ ስለ ግብዣው ስታስቡ አመጧቸዋል። ሰ አንዳንዱ ትዳር ውስጥ ገብቶ ያጠናል። በፊት ነበር መጠናት ያለው። ስለዚህ እህቶቻችን እናንተ የእርዳታ ድርጅት ተለጋሾች አይደላችሁ። ሰውየውን ሳትይዙ ልብስ ማጥቅ ገንዘቡን አትቀበሉ።
ነፍሱን ሳትቆጣጠሩ ኪሷትን አይምሮን ሳትቆጣጠሩ ገንዘቡን አትቀበሉ። ባሪያ ያደርጋቸዋል፣ ጥገኛ ያደርጋቸዋል። ደውም እኔ እላለሁ ብዙ ጊዜ ገንዘቡን በላይ የገባኝ ሴት ዘመናዊ የቤት ሰራተኛ ነች የምትመስለኝ። ልዩነቱ አብርሃም አገሯል እንጂ ጥገኛ ነው። ገንዘቧን ብሎ ከገበ ዘመናዊ ዘበኛ በለ። ልዩነቱ ዘበኛ ላይ ሊቆም እሱ አልጋ ላይ ይተኛል፣ ሌላ ነገር የለም። ስለዚህ የገንዘብ ጥገኛ ከሆነ አንድ ሰው ትዳሩ ይበላሻል፣ ክነቱ ይበላሻል፣ አገልግሎቱ ገደል ይገባል። ዮሐንስ መጥምቅ ግን ከነዚህ ከስጋዊ ፍላጎቶች ነፃ ነበር። አብያተ ዘውቆ መኒነከ አብያተ ዘውቆ መኒነከ ዮሐንስ ቅዱስ ያደግም ስለው ሲናገር ይሄ የአማረው ምድረው ቤት ንቀን ምድር ሰማያዊን ቤት ማደር ያደረግታል ዮሐንስ መጥምቅ። ስለዚህ ዮሐንስ መጥምቅ በጣም ጥሩ እንደ ልጅነቱ ለዘካርያስ ልጅ፣ እንደ ካህንነቱ ለእኛ አባት፣ እንደ ነቢይነቱ ከነቢያት፣ እንደ ሰማዕትነቱ ከሰማዕታት፣ እንደ ሐዋርያነቱ ከሐዋርያት፣ እንደ ካህናቱ ከካህናት በላይ የሆነ ኢየሱስ ክርስቶስ ከሴቶች ከተወለዱት ሁሉ ከዮሐንስ የሚበልጥ የለም ብሎ የመሰከረለት ነው። ስለዚህ እናቶቻችን ልጆቻችሁ በትክክል አሳድጉ። ቅድም ዳዊት የነጋገራችሁ ነው የመከራችሁን ምክሮች ልታጤማቸው ይገባል። ጥሩ ልጆች ገንቡ። እንደው የበርገር ጥገኛ ብቻ አታርጉ፣ የአሻንጉሊት ጥገኛ ብቻ አታርጓቸው፣ እንዲሁም በየጌም ጥገኛ ብቻ አታርጓቸው። ለእናንተም እንዲጠቅሙ፣ ለሀገራችሁም እንዲጠቅሙ፣ ለእግዚአብሔርም እንዲጠቅሙ ሁሉንም ነገር አሳዩቸው። እግዚአብሔርን አስጨብጧቸው፣ እግዚአብሔርን አስይዟቸው። ገንዘብ ቢወርሱ ያልፋል፣ ቤት ቢወርሱ ያልፋል፣ መኪና ቢወርሱ፣ ሌላ ሁሉ ነገር ቢወርሱ ያልፋል። እማያልፍ ቋሚ ንብረታችን እግዚአብሔር ነውና እግዚአብሔር እንዲወርሱ አግዟቸው ለልጆቻችሁ ለማለት ነው። የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው፣ ክብርና ምስጋና ይግባው።